ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ ከዚህ ቀደም የነበረሽ ፍቅረኛ እንደገና አሁን ለሱ ስሜት ካለሽም ከሱ ጋር መገናኘት ከፈለግሽ ማድረግ ያለብሽን ቴክኒካል ይሆኑ ወይም ደግሞ ይጠቅማሉ የሚባሉ አንዳንድ መንገዶችን ወይም ስትራቴጂዎችን እነግርሻለሁ። በደንብ አዳምጡኝ። በእነዚህ ስትራቴጂዎች ላይ ወይም መንገዶች ላይ ሀሳብ አስተያየት ካላችሁ ኮመንት ካላችሁ ከስር ጻፉ። ይሄኛውን መንገድ ብንጠቀም የበለጠ ውጤታማ ማድረግና ጊዜ አይፈጅም፣ ጉልበት አይፈጅም፣ በቀላሉ የምንፈልገውን ነገር ማግኘት እንችላለን የምትሉትም መርጣችሁ ከስር መጻፍ ትችላላችሁ። ሀሳቡ ከተመቻችሁ ሼር አድርጉት። ሰብስክራይብ ደግሞ አዲስ ያደረጋችሁ ሰዎች የደወል ምልክቱን ተጫኑ። ቶሎ ቶሎ ቪዲዮ የምንሰራ ወደ እናንተ እንዲደርሳችሁ እንግዲህ ቀደም ብዬ እንደጠቀስኩላችሁ ምንም አይነት ጊዜ ምንም አይነት ጉልበት ሳታወጡ ብቻ የምትፈልጉት የቀድሞ ፍቅረኛችሁ እንደገና ወደ እናንተ እንዲመለስ ከፈለጋችሁ እነዚህ ነገሮች ብታደርጉ መልካም ነው። የመጀመሪያው እሱን ለመመለስ ጭንቀት ውስጥ አለመግባት ነው። ምክንያቱም ጭንቀት ኃይልን፣ ጉልበትን፣ ሁሉን ነገር ያቀጭጫል። መጨነቅ የለባችሁ። ረጋ ብላችሁ ዘና ብላችሁ ማግኘት እንደምትችሉ እራሳችሁን ማሳመን ነው። ጭንቀት አያስፈልግም። ሁለተኛ ላይ ደግሞ ያለፈውን ነገር ላይ ማለት ከዚህ ፊት ያሳለፋችሁት ከፍቅረኛችሁ ጋር አሁን እንዲመለስ የፈለጋችሁ ፍቅረኛችሁ ጋር ያሳለፋችሁት መጥፎ ነገር ላይ ትኩረት ከማድረግ ይልቅ ወደፊት ማድረግ ስለምትፈልጉት ነገር አስቡ። ልጁ ድክመት ሊኖረው ይችላል። ስለዚህ ድክመቱን ብቻ ወይም ያደረጋችሁትን መጥፎ ነገር ብቻ ትታችሁ ስለ መልካም ነገሮችን በማድረግ እና ወደፊት ደግሞ ምን አይነት መልካም ነገር እንዲኖራችሁ የምትፈልጉትን ነገር በመጻፍ ወይም በማሰብ እሱ ላይ ስለ መልካም ነገር ብቻ ትኩረት በማድረግ እሱ ላይ መስራት አስፈላጊ ነው ብዬ አስባለሁ። ሶስተኛ ላይ ደግሞ ሴት ልጅ ኮራ ስትል ነው የሚያምርባት። በነገራችን ላይ የቅድሞ ፍቅረኛችሁ ኮራ ስትሉበትና ቴክስት መላክ ስታቆሙ፣ መደወል ስታቆሙ ያ ሰው የራቀ ይመስልናል እንጂ የበለጠ እያስታወሰን ይሄዳል። ስለዚህ ኮራ ማለት ራሳችሁንም ደግሞ በአንዴ ወደ ሪሌሽን ውስጥ እንኳን እንግባ ቢላችሁ በአንዴ መግባት ሳይሆን የሆነ ልክ የሴትነት ወግ እንደሚባለው መግደርደሩ እና ኮራ ማለቱ ራሱ ጥቅም አለው። በአራተኛ ደረጃ ላይ ደግሞ ውድ መሆን ነው። በፈለገሽ ጊዜ የምትገኝ ከሆነ በፈለገሽ ጊዜ ስልክ ሲደውል የሚያገኝሽ ከሆነ ቴክስት ሲያደርግ ወዲያው የምትመልሽለት ከሆነ አሁንም ዩ አር ቬሪ ሲምፕል ፐርሰን፣ በቃ ለእሱ በቀላሉ የሚያገኝሽ ሴት ነሽ። ስለዚህ ውድ መሆን መቻል አለብሽ። ውድ ሴቶች ሁሌ በወንዶቹ ይፈልጋል። ወንድ ልጅ ቻሌንጅ ያለበትን ነገር ይፈልጋል። ለፍቶ ጥሩ የሚያገኛትን ሴት የበለጠ እየወደዳት ነው የሚሄደው። አምስተኛ ላይ ደግሞ ግንኙነትሽን ማቋረጥ ነው፣ እንዲመለስ ከፈለግሽ ማለት ነው። ለምን መሰለሽ? ግንኙነት ሲቋረጥ እሱ የበለጠ እንዲያስብበት፣ ተናዶብሽ ከሆነ ደግሞ ንዴቱ እንዲለቀው፣ እንዲሁም ደግሞ ነገሮችን ተረጋግቶ ስለወደፊት እንዲያስብ ስለሚያደርገው ግንኙነቱን ለተወሰነ ጊዜ ማቋረጥ በጣም አስፈላጊ ነው፣ እንዲያስብበት ያደርገዋል። ስድስተኛ ደረጃ ላይ ደግሞ የበለጠ ወደ አንቺ እንዲመጣ ራሱን አድሶ የሚያደርገው ነገር ራስሽን በጣም መጠበቅ ነው። ባለባበስ፣ በአመጋገብ ብቻ በሁሉም ነገር ከዚህ ፊት ከነበረሽ ሁኔታ ከነበረሽ ቁንጅና ይበልጥ አሁን ቆንጆ ሆነሽ መቅረብ ራስሽን ጽድት ስታደርጊ የበለጠ ወደ አንቺ የሚመለስበት እድሉ ከፍተኛ ነው። ሰባተኛ ደረጃ ላይ ደግሞ አንድ እርምጃ በየትኛውም የህይወት መድረኩ ላይ ከእሱ ቀድመሽ መገኘት ነው። በየትኛውም በትምህርት ሊሆን ይችላል፣ በገንዘብም ሊሆን ይችላል። በማንኛውም ነገር ከእሱ ቀድመሽ መገኘት አለብሽ። ወደ ኋላ የምትቀሪ ከሆነ ተስፋ ቆርጠሽ ሁሉን ነገር ትተሽ ወደ ኋላ የቀረሽ ከሆነ ዞር ብሎ ማያየሽም። ስለዚህ ቀድመሽ ካለሱ ህይወትን መምራት የምትችይና አቅም እንዳለሽ ኢንዲፔንደንት ነሽ፣ ራስሽን ችለሽ መኖር እንደምትችይና ብቃት እንዳለሽ ካወቀ ቶሎ ወደ አንቺ ይመለሳል። መጨረሻ ላይ ደግሞ ወደፊት ብቻ ነው መመልከት ያለብሽ። እሱን ለማግኘት ጥረት ማድረግ ሳይሆን ወደፊት ያሉትን ነገሮች በህይወትሽ ያሉትን ነገሮች በማሳካት እሱ ባይመጣ እንኳን ሌላ ሰው ሊመጣ እንደሚችል በማሰብ ጥረት ባደረግሽ ቁጥር ያ ሰው ወደ አንቺ አትራክትድ ወይም እየተሳበ የሚመጣበት ነገር ይኖራል ብዬ አስባለሁ። ይሄ ሀሳብ ጠቃሚ ከሆነ ከስር ኮመንት አድርጉ፣ ሼር አድርጉት። አዲስ የገባችሁ ሰዎች ደግሞ
ሰብስክራይብ አድርጉ። ሌላ ጠቃሚ ሆነ ሐሳብ እንመለሳለን። አመሰግናለሁ።